ያሸባሪው ህዋት ኃይል በጀግና የመከራከያ ሰራዊት እስኪ ደመሰስ ድረስ በተለይ ይህንን የደብረዘቢጥ ተራሮችን ተቆጣጥሮ ነበር። ነገር ግን የ34ኛ ክፍለጦር አሸባሪውን ቡድን ከማጥፋትና እንዲሁም ደግሞ እንዲያፈገፍ ከማድረግ አኳያ ትልቅ ገድል እየፈጸመች ክፍለጦሩን አለች። ወኔን ከህብረት አንድነትን ደግሞ ከጽናት ያነገበው በጋይንት ግንባር ሰሜን ሁሉ የሚገኙ ይህ የ34ኛው ክፍለጦር ወራሪውን የተነገ የተደራጀ ኃይልን በአጭር ቀናት ውስጥ ጋራሽን ተራሩን ቁርና ብርድ ሳይበግረው ብዙአኑን ደምስሱ ገሚሱን ደሙ ማርኩ እንዲበተን ያደረገ ክፍለ ጦር ነው። የፌሪ መከላከያ ሰራዊትን ብቃት በትግባር የታየበት የጠላት ኃይል አቅዱ ብዙ አትርፍበታለው ብሎ የተቆጣጠረው ገዢ ቦታ ላይ ከባድ ሽንፈት ያስተናገደበትም ሆኗል። ይሄን ተራራው ማንም ሰው ይወጣል ይሄ ቦታው ይቆጣጠራል ብሎ ማንም ሰው አላመነም አላሰበም። አላት ባላሰበበት ባልተገመተበት ቆራጣ ገብተናል። ሻለቃ ሁለት ከነ በስተቀኝ ገባች እኔ በስተግራ ገባው። የጣላት ኃይል የተደራጀበት የተከማቸበት ምንም ብዚ ጣላት ይመጣል ብሎ ምንም አንድች ነገር ያልተጠራጠረበት ቦታ ቆርጠን ሁለት ሻለቃ ሆነን ገብተን የጣላት ማቆሚያና ቦታማሲያ አሳጠተና የአየር ንብረት መለዋወጥና የመልካም ምድር አቀማመጥ ሳይበግረው ታላቅ ድልን እየፈጸመ የሚገኘው የ34ኛው ክፍለ ጦር ለቀጣይ ተልእኮም ቢሆን በበቂ ዝግጅት ላይ እንደሚገኝም ተገልጿል። ስለ አስተሳሰብና ስለ አይምሮ ደስተኛ ሆኖ ሞራልና ወኔ ካለ የፈለገ ነገር ተራራው ማውጣትም ምንም አንድች ነገር የለም። አሁን የምታዩ ያለው ነባሩና አዲሱ ሞራልም ያያችሁ ነው። ጁንታ ደመሰሳል አሁንም ያለው ጠራርገን ቀጣያችን ይሄው ነው የሚታየው ጦር ሊና ወኔ ይዞ ያለው ሰራዊት ነው። ያልታጠቁ የንጹሃን ዜጎች ደም በከንቱ ሲያፈስ የነበረው የአሸባሪው ህዋት ርዝራዥ ወነተኛ ማነት የገባቸው የሰራዊቱ አባላት ታዲያም ጁንታውን እስከወዲያኛው አጥፍተው ሰላም ለማረጋገጥ ዝግጁ ስለመሆናቸው ይገልጻሉ። ጥሩ ሞራን እናወጣለን። ያው ለማነሳሳት ጥሩ ሞራን አላችሁ አሪፍ ነው ማለት ነው። ያው ጁንታን ለማጥፋት ጥሩ ትሬት ያደርግ ነው። ያው ከዚህ በፊትም ያጠፋን መጣንም አሁንም ለማጥፋትም ባሉበት ገደሉ ሲገብተን ለማጥፋት እየሞከረ ነው። ጁንታ ማለት አጠቃላይ ኢትዮጵያ ለማጥፋት የተነሳ ነው ጥላት ነው። ጁንታ ማለት ለኛ ላይ ሌላኛ ሳይሆን አጠቃላይ ኢትዮጵያ ላይ ጥቃት እያደረሰ ጥላት ነው። እኛም ደግሞ ለኢትዮጵያ ያለን መስዋዕትነት ከፍለን ወደ ጥቃት እንዳትጠቃ ለነሱ ያለነው መስዋዕትነት እየከፈል ለህዝብ ለአገርም ለነሱ እየተከለከልን ያለነው ኢትዮጵያን ሰባብሰብ ለሚቀብድ ወታደረጋ ቀብድ። ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር ናት። አንድነታችን የተጠናከረ ነው። በቂ ወታደር አለን። ከአንድ ሳር ክዳን ቤት አንድ ሳር ቢመዘዝ ቤቱ ሊያፈስ አይችልም። ጁንታው ቅንጣት ነው። ይሄን ያህል ግምት የሚሰጠውም አይደለም። መከላከያ ሰራዊቱ የሽብር ቡድኑን ለማጥፋት በሚያደርገው ጥረት ወገን የሆነው ህዝብ እያደረገለት ያለው ድጋፍ ተጨማሪ የሞራል ስንቅ ለሰራዊቱ እንደሆነም ተገልጿል። ለኢቲቪ ቶማስ ኃይሉ ከጋይንት ግንባር ሰሜን ወሎ።